የለቱ ዋና ዋና መረጃዎች የፈረንሳይና የአውሮፓ የውጭ ጉዳይ ሚኒስትር ካትሪን ካሎና የኢትዮጵያ ብሔራዊ ሙዚየምን ጎበኙ የቱሪዝም ሚኒስትር አምባሳደር ናኒሴ ቻሌና የፈረንሳይና የአውሮፓ የውጭ ጉዳይ ሚኒስትር ካትሪና ካሎና የኢትዮጵያ ብሔራዊ ሙዚየምን ጎብኝተዋል ሚኒስትሮቹ በስትራቴጂካዊ አጋርነት ላይ ውጤታማ ውይይት ያደረጉ ሲሆን በቱሪዝም ልማትና ቅርስ ጥበቃ ላይም ሐሳብ ተለዋውጠዋል በሀገራቱ መካከለ ቀጣይነት ያለው ትብብር ለማጠናከር በጋራ መስራት በሚያስችላቸው ጉዳዮች ዙሪያ መክረዋል ሉሲ የኢትዮጵያ የባል ሀብቶች ታሪክ ሌሎች ውድ የአርኪኦሎጂ ግኝቶችና ቅርሶችን የያዘውን የኢትዮጵያ ብሔራዊ ሙዚየም መጎብኘት ተገቢ መሆኑን የውጭ ጉዳይ ሚኒስትሩ አገልጸዋል በሰሜን ኢትዮጵያ ጦርነት አጥፊዎች የሚጠየቁበትና ተጎጂዎች የሚካሱበት የሽግግር ፍትህ ፖሊስ ተዘጋጅቷል የፌደራል መንግስቱና ህወሓትን ወደ ሰላም በመራው የፕሪቶሪያ ስምምነት አንቀጽ 10 መሰረት የኢትዮጵያ መንግስት ሁሉን አቀፍ የሽግግር ፍትህን ተግባራዊ እንደሚያደርግ ይደነግጋል በዚህ መሰረት የመጀመሪያው የሽግግር ፍትህ ረቂቅ ፖሊስ መዘጋጀቱ ፍትህ ሚኒስቴር አስታውቋል በአሁኑ ሰዓት የሚወሰዱ እርምጃዎች እነዚህ ናቸው ብሎ መዘርዘር እንደማይቻል የገለጸው ፍትህ ሚኒስቴር ፖሊሲው በባለሙያዎች ግብዓት ከዳበረ በኋላ ለህዝብ ይፋ ይሆናል ብሏል በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ የሥራ ኃላፊዎች የሚመራ ልዑክ ቡድን ወደ ሐድያ ዞን ጨንጎ ቀዴ ቀበሌ አመርቷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሐድያ ዞን ባሌም ወረዳ በጨንጎ ቀዴ ቀበሌ በጽንፈኞች አማካኝነት በሙስሊሙ ላይ የተፈጸመውን ጥቃትን የሚያጣራ በሥራ አስፈጻሚ የተመራ ልዑካን ወደ ጨንጎ አቅንቷል። ጥቃት የደረሰባቸው የአካባቢው ሙስሊሞች ወደ ጠቅላይ ምክር ቤቱ ጽፈት ቤት በመምጣት የደረሰውን ጥቃት የሚያስረዳ ዝርዝር ማመልከቻ በትላንትናው ዕለት ማስገባታቸው ይታወቃል። ይህን ተከትሎም በጠቅላይ ምክር ቤቱ ከፍተኛ የሥራ ኃላፊዎች የሚመራው ልዑክ ወደ አካባቢው አምርቷል። ይህ ልዑክ ቡድን በጥቃቱ ጉዳት የደረሰባቸውን ሙስሊም ወገኖች ከጎበኘ በተጨማሪ የደረሰውን የጉዳት መጠን የሚያጣራ ይሆናል። ሃይማኖትን የለየ የዚህ መሰሉ ጥቃት ለአካባቢው ሙስሊሞች ስጋት እንዳይሆንና አሁን ላይ ያሉ ስጋቶችንም በጥልቀት ለመረዳት ልዑኩ ከአካባቢው ሙስሊሞች ጋር የሚወያይ ይሆናል ተብሎ ይጠበቃል። ከሙስሊሙ በተጨማሪም የሚመለከታቸውን አካላት በማነጋገር ለችግሩ ዘላቂ መፍትሄ ለማስቀመጥ እንዲቻል ለጠቅላይ ምክር ቤት የተሟላ ግብዓት ይዞ ይመጣል ተብሎም ይጠበቃል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ መሪነት የዓለም አቀፉ ሙስሊሞች ሊግ በአውሮፓ የአሜሪካ ዋና ዳይሬክተርና በሊጉ የዋና ጸሐፊው አማካሪ በሆኑት በዶክተር አብዱል አዚዝ ሰርሃን የተመራው ልዑክ ታላቁ አንዋር መስጂድን ጎብኝቷል። በ1933 የተመሰረተውና 20687 ስፋት ካሬ ሜትር ያረፈው በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ መርካቶ የሚገኘውን ታሪካዊና ታላቁን አንዋር መስጂድን በትላንትናው ዕለት ጁምዓ በጠቅላይ ምክር ቤቱ ዋና ፕሬዝዳንት አስተባባሪነት የዓለም አቀፉ ሙስሊሞች ሊግ ልዑክ መስጂዱን በመጎብኘትና የጁምዓ ሶላትን ታድመዋል። የአንዋር መስጂድ ዋና ኢማም ሐጂ ጡሃ ሃሩን አስተዳደርና ኮሚቴ የአንዋር መስጂድ ወጣቶች ላደረጉት አቀባበል እጅግ አድርገው እንደሚያመሰግኑ ሼህ ሐጂ ኢብራሂም ቱፋ ገልጸዋል። አቀባበሉን ከጠበቁት በላይ ያገኙት ያሉት ሼህ ሐጂ ኢብራሂም ቱፋ ሁሉም መስጂዶች ይህን ፈለግ ተከትለው እንግዳ አክባሪነትና ተንከባካቢነትን ማሳየት ይገባቸዋል ብለዋል። የታላቁ የአንዋር መስጂድ ኢማም ሐጂ ጡሃ ሃሩንን ያመሰገኑት ሲሆን በእንዲህ ሁኔታ ተቋምን ማክበር፣ እንግዶችን ማክበር፣ ሙስሊሞችን ማክበር እጅግ የሚበረታታና መስጂዶችን ከማህበረሰብ ጋር በማቀናጀት አንድነትና ፍቅር ያሰርጻል ብለዋል።
ባለፈው አንድ አመት በዲጂታል ቻናሎች ከሁለት ትሪሊየን ብር በላይ የገንዘብ ልውውጥ መደረጉን የኢትዮጵያ ንግድ ባንክ አስታውቋል። የኢትዮጵያ ንግድ ባንክና ሰረገላ ኃላፊነቱ የተወሰነ የግል ማህበር የከፍያ ስርዓት ለማዘመን በጋራ መስራት የሚያስችላቸውን ስምምነት ተፈራርመዋል። የኢትዮጵያ ንግድ ባንክ ቴለርና ቅርንጫፍ ምክትል ዋና ስራ አስፈጻሚ አቶ ፍቅረስላሴ ዘውዱ የሀገሪቱን የከፍያ ስርዓት ለማዘመን የህብረተሰቡን ኑሮ ለማቅለልና በኢኮኖሚ ስርዓት ውስጥ ገንቢ ሚና ለመጫወት ባንኩ በከፍተኛ የለውጥ እንቅስቃሴ ውስጥ እንደሚገኝ ገልጸዋል። የባንኩን አገልግሎት በቀዳሚነት በኮር ባንኪንግ ስርዓት በማስተሳሰር የሁሉም ቅርንጫፍ ደንበኞች የተሟላ ዲጂታል ቴክኖሎጂ ተጠቃሚ እንዲሆኑ መደረጋቸውንም ገልጸዋል። በዚህም በአንድ አመት ውስጥ የዲጂታል ቻናሎችን በመጠቀም ከሁለት ትሪሊየን ብር በላይ የገንዘብ ልውውጥ መደረጉን ያስታወቁት አቶ ፍቅረስላሴ በዘመናዊ የገንዘብ ልውውጥ ይህንን ሂደት አከናውነናል ብለዋል። የሚኒስትሮች ምክር ቤት ለአራት ሚኒስትሮች ሽኝት አድርጓል። የሚኒስትሮች ምክር ቤት ወይዘሮ ዳግማዊት ሞገስ፣ አቶ ታከለ ኡማ፣ አቶ ሁመር ሁሴንና አቶ ተፈሪ ፍቅሬን ዛሬ በክብር ሽኝቷል። በሽኝት መርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የሚኒስትሮች ምክር ቤት አባላት ተገኝተዋል። የሚኒስትሮች ምክር ቤት አራቱንም የምክር ቤት አባላት ቀጣይ ጉዟቸው ስኬታማ እንዲሆንላቸው መመኘቱን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በአትላንቲክ ካውንስል የተዘጋጀው ሰባተኛው የዓለም የኃይል ጉባኤ በአረብ ኤምሬትስ አቡዳቢ መካሄድ ጀምሯል። በጉባኤው ላይ ለቀጣዩ ዓመት ዓለም አቀፍ የኃይል አጀንዳና የሽግግር ገጽታ ለመቅረጽ ተጽዕኖ ፈጣሪ የሆኑ ኃይል መሪዎች ይሳተፋሉ ተብሏል። የተባበሩት አረብ ኤምሬቶች የአየር ንብረት ለውጥ ጉባኤ ፕሬዝዳንት ዶክተር ሱልጣን ቢን አህመድ አልጃባር የከባቢ ሙቀትን ወደ 1.5 ዲግሪ ሴንቲግሬድ ለማድረስ በፈረንጆቹ አቆጣጠር 2030 ልቀት በ43 በመቶ መቀነስ አለበት ብለዋል። አክለውም ቀጣዩ የዓለም የአየር ንብረት ለውጥ ጉባኤ የተግባርና የግብ ጉባኤ እንዲሆን እንፈልጋለን ብለዋል። ከታዳሽ ምንጮች የሚገኘውን የኃይል ምርት በእጥፍ ማሳደግ አለብን ሲሉ ማክለዋል። ከነፍስና ከነፋስና ከፀሐይ የሚመነጨው ኃይል በሚቀጥሉት 5 ዓመታት ውስጥ ከፍ ማለቱን ይቀጥላል ብለዋል አልጀባር። የህንድ የመኪና አምራች ቫይቭ የሞቢሊቲ በሀገሪቱ የመጀመሪያ በፀሐይ ኃይል የምትሰራ የኤሌክትሪክ ተሽከርካሪ ይፋ አድርጓል። ባለ ሁለት መቀመጫዋ በፀሐይ ኃይል የምትሰራው መኪናዋ ኃይል ለመሙላት የሚያስችላት የሶላር ፓኔሎች በጣሪያ ላይ የተገጠሙላት ሆኗል። ስማርት መኪናዋ ኢቫ የሚል ስያሜ የተሰጣት ሲሆን በባትሪ ማሸጊያው ላይ በቀን እስከ 10 ኪሎ ሜትር እንድትሄድ የሚያስችል ተጨማሪ ቻርጅ ለማድረግ በጣሪያዋ ላይ የሶላር ፓኔሎች ያላት ሆኗል። የቫይቭ ሞቢሊቲ ዋና ስራ አስፈጻሚ መኮንን ቬላስ ተሽከርካሪውን በ18 ወራት ውስጥ ማለትም በፈረንጆቹ 2024 አጋማሽ ወደ ገበያ ለማቅረብ እቅድ መያዙን ተናግረዋል። የከባቢ ኃይልን የማይበክለው በፀሐይ ኃይል መኪና የህንድ መንግስት የካርቦን ልቀት ለመቀነስ አስቦ በመስራት ላይ ባለበት ወቅት ይህ ነው ይፋ የተደረገው። ህንድ የመኪና አምራች ኩባንያዎቿ የኤሌክትሪክ መኪናዎችን እንዲያመርቱ ለማስቻል በሚሊዮን የሚቆጠሩ ዶላሮችን አቅርባለች።